سلام تاني استرلينج ود يوتيوب قناه لاتشين تكتاتيوج هولاچوم انكم بسلام متاچو ما ريت فلغالو اهون متگنيوت سواسوا اكاديمي يا يوتيوب قناه لاي نو بيوتيوب قناه لاچين لاي لالفو اولموست لا اند امات يحل يا انجليزنيا قنقوان سنستمر قويتانال اهون دمو بقربو امارنيانم بنانتو تياقي مسرات ماستمار مجمراچينن لمغلص ودالو سلازي زاري يا أمارينيا قام قات سمرتن بمن جمر جزء مجمر كوابيل متهيت على بطن يا أمارينيا فيلر ويم يا أمارينيا خوهات أمنينو أميونو مالتنو سلذي ما نيوم قام قا مدنو كدمز ألفو ودسوف بمك أي جزء يعني دمز ليو كل الميتشل مدنو خوهات يسفل ونال ويم دمو سيمبلي ملكتنا شو إن زمرك كتوش كنت كمان شو مدنو قام قاست يعلوتن دمزوش مو كيانا شو مالتنو أمارينيا سنقدر دمزنو موتو አፋኖሮሞ ድምጽ ነው ማውጣው ትግሪኛ ጉራግኛ ሁሉም ድምጽ ናቸው እነዛ ድምጾች ግን በመንደ ነው ወደ ጽሑፍ ሲቀየሩ ምልክት ያስፈልጋቸዋል አይደለ ስለዚህ ለዛ ነው ሆሄያት ፊደላት የሚያስፈልጉን ስለዚህ ይሄንን በጥልቀት ከመያታችን በፊት ግን መጀመሪያ ላይ ስለ አማርኛ ቋንቋ እና ፊደላት ጥቂት ማብራሪያ መስጠት ፈልጋለሁ አክቹሊ መጀመሪያ ላይ ከዚህ በፊት ከዚህኛው ቪዲዮ በፊት የሰራውትኝ ነበር አማርኛ ቋንቋ ላይ ሰፊ ማብራሪያ ሰጥቶበት አማርኛ ቋንቋ እንዴት ተወለደ እንዴት አደገ እንዴት እዚህ ደረሰ የሚለው ስለዚህ በጣም ሂስቶሪካል የሆነ ቋንቋ ነው በጣም አገራችን ላይ በዚህ ሰዓት ሁሉም የኢትዮጵያ ህዝብ 120 ሚሊዮንም ሊያውቀው የሚገባ ቋንቋ ነው ስለዚህ ሁላችንም ደስ ብሎን ኢንተረስትድ ሆነን እንድንማር ነው የምፈልገው ሰው መጀመሪያ ላይ ስለ አማርኛ ቋንቋና ፊደላት ጥቂት ማብራሪያ ከዚህ በፊት የሰጠው ሰፊ ማብራሪያ አለ እሱን የሚጨምር አይደለም አማርኛ የሚጠቀመው ዛሬ ትኩረታችን የአማርኛ ፊደላት ነው ስለዚህ ፊደላቱ ከየት ተገኘ ከምንድነው የሚጠቀመው ስንል አማርኛ የሚጠቀመው የግዕዝ ፊደል ተብሎ የሚጠራ ያጻጻፍ ስርዓት ሲሆን ዛት ሚንስ ይሄንን የፊደል ሲስተም አማርኛ ሆን ምንለው ሃሁ ምንለውን ያገኘው ከየት ነው ከግዕዝ ቋንቋ ነው ማለት ነው ይሄ ልብ ልንል ይገባል አማርኛ የሚጠቀመው የግዕዝ ፊደል ተብሎ የሚጠራ ያጻጻፍ ስርዓት ሲሆን ይህም በርካታ የኢትዮጵያ ሴማዊ ቋንቋዎች እንግዲህ ሴሜቲክ ምንላቸው የኢትዮጵያ ቋንቋዎች አሉ አይደለ የሚጠቀሙበት ጥንታዊ የፊደል አጻጻፍ ነው ማ ግዕዝ የሰጠን ማለት ነው ግዕዝ የጥንቷ ኢትዮጵያ ቋንቋ ሲሆን በኢትዮጵያና ኤርትራ ውስጥ የሴማዊ ቋንቋዎች ቀዳሚው ቋንቋ ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ አሁን ላይ በዋናነት ግዕዝ ቋንቋን ምንድነው ለስርዓተ ቅዳሴ የምትጠቀምበት የቋንቋ አይነት ነው አይደለ ስለዚህ አሁን ላይ ሞስት ላይክሊ ወደ ኦርቶዶክስ ቸርች ላይ ብቻ ሴንተር ያደረገ ቋንቋ ነው ማለት ነው ግን ታሪካዊ ነው የኢትዮጵያ የቀደምት ቋንቋ ነው ስለዚህ አማርኛ ለጽሑፍ ሲስተም ይሄንን ድምጽ የአማርኛን ድምጽ ለመወከል በሚፈልግ ጊዜ የምትጠቀመውን የአጻጻፍ ስርዓት ያገኘውትን ከየት ነው ከዚህ ከግዕዝ ቋንቋ ነው ማለት ነው የግዕዝ ፊደል የአጻጻፍ ስርዓት በብቸኝነት በአፍሪካ ጥቅም ላይ የዋለ ከመሆኑም በላይ በአለም ላይ ካሉት እጅግ ጥንታዊ ከሆኑት ቋንቋዎች ውስጥ አንዱ ነው እሺ ፊደሉን ከሚጠቀሙት የኢትዮጵያ ቋንቋዎች መካከል ትግርኛ አደርኛ ጉራግኛ ይጠቀሳሉ plus demo እኛ ዋንኛው ትኩረታችን የሆነው አማርኛም የሚጠቀመው ይሄንኑ ስርዓት ነው ማለት ነው ስለዚህ እነዚህ ቋንቋዎች እያንዳንዳቸው ከግዕዝ ፊደል የተፈጠሩ የራሳቸው የሆነ የኢትዮጵያ ፊደል አላቸው ማለት ነው ስለዚህ መነሻቸው የግዕዝ ነው ግን አንዳንድ ምንድነው ሞዲፊኬሽኖች ማስተካከያዎች ይኖራሉ ለቋንቋው እንዲመች ተደርጎ የሚሰሩ ማለት ነው ስለዚህ አሁን ቀስ ይያለን ምንድነው እናደርገው በጥልቀት ወደ አማርኛ ፊደላት ትምርታችን እንገባለን ዛሬ ምን ምንድነው እናነሳው ካልን በዛሬው ክላሳችን ላይ ምናነሳው አማርኛ ቋንቋ ውስጥ የመጀመሪያው ዋናው ነገር የአማርኛ ፊደላት እንላቸው ካስከፓ ያሉት አሉ እነሱን እናነሳለን ከዛ በማስከተል ደግሞ ምንድነው የአማርኛ ቁጥሮች ስለዚህ ምንድነው እኛ አገር በቀል የሆነ ፊደሎች አይደለም ያለን ቁጥሮችንም ሪፕረዘንት እናደርግባቸው ሲምቦሎች አሉ ከዛ ባለፈ ደግሞ አማርኛ ቋንቋ ውስጥ ያሉ ስርዓተ ነጥቦችን ስለዚህ በዋናነት እነዚህ ሶስቱ ነው እምናየው ሰፊ ነው ለቀጣይ ክላሶችም በደንብ እየከፋፈለው እምናየው ነው የሚሆነው ማለት ነው ከትምርታችን ጋር እንግዲህ ሁላችሁንም መልካም ቆይታ ኦኬ ተማሪዎች አሁን ቀጥታ ወደ ክላሳችን መግባት እንችላለን ስለዚህ የአማርኛ ፊደላት ብለን ባስቀመጥነው ትምርታችን ላይ ምን ምንድነው እምናየው ብላችሁ ልጠይቁት ይችላልላችሁ አይደለ መጀመሪያ ምን ብለን ያለው እዚህ ጋር ራሷ ነው የአማርኛ ዋንደኛ ወረሳችን ስለሆነ ነው የአማርኛ ፊደላት የአማርኛ ፊደላት ወይም ደግሞ ሃ ሁ እያለን ምን ጠራው ፊደሎች እሱን እናያለን ከዛ በማስከተል ደግሞ የአማርኛ
قطروش من ي يا أمارنيا من قطرنا على مارسنا أمارنيا من دونه قطرهون بكرم دوغن أمارنيا سوف استمنت أكما يا عربي كنا برنونجي هي أند هولت سوستي هرن هي عربي كنا برنو كن يا راسكشن أغير بكرنا برن سوما تكمل شلالن سلزي سوستي هرنمو يا أمارنيا يا أمارنيا يا أمارنيا من دونه تكمل سرعة نت أبوش علون سرعة نت نزين سوستنو زاري تنش تقلل الرجيم ما كربو لا شو مالتنو يا مارينيا في دلات نديت نيتوا كرو من أربعة سنين يا من ناقو إنجليزي يا مالاي دلك إنجليزي يا وعارس من دون ميلايو سلزي يا مارينيا في دلات النيلن يا مارينيا كتر النيلن يا مارينيا سرعة نت بن سلزي تقلل الرجيم زاري ما كربو لا شو بقت أي خلاص وش لقيت يا مارينيا في دلات نديت هرجن يجندلون السفالن نديت استدرجونو بإنجليزي يا ليترو تشيمي وكرو أميلوتن بسافيو أمنا أنا سارو أميونو مالتنو سلزي كازيشينيو جمران نزيندمو ياسكتل النادر الشيء تماريوش ما كتلين شلالة عون كدم دالكوتشو كدم دالكوتشو من دنوز شكر منيو يا يا أمارينيا قانقوا من دنو يا أمارينيا قانقوا فيدلات سلزي قانقوا من الناس وكفيدل لو يكالن አሁን እኛ ለምንድን ነው ይሄንን የቋንቋ ትምህርት ከፊደል የጀመርነው ካለ ቋንቋ የሚነሳው ከፊደል ሆኖ አይደለም ቋንቋ የሚነሳው ከድምጽ ነው ምክንያቱም ቋንቋ አማርኛ ቋንቋ መጀመሪያም ገና ኦሪጂኔት ሲደረግ ፊደላቶቹ አብረውት አልነበሩ ስለዚህ መጀመሪያ ላይ ቋንቋ ምንድነው ድምጽ ነው እንግሊዘኛ መጀመሪያ ድምጽ ነው ማንኛውም ቋንቋ መጀመሪያ ላይ ድምጽ ነው ከዛ ፊደላት አስፈልጉን የሆነ ሰዓት ላይ ፊደላት ባይኖሩ ብላችሁ አስቡና ምንድነው ጉዳቱ ፊደላት ባይኖሩ ምንድነው የምንጎዳው ካለን አሁን ከሰዎች ጋር ለመግባባት ምን ያስፈልገናል ቋንቋ ያስፈልገናል አማርኛ እየተጠቀምን እየተግባባን ነው አይደለ አማርኛ እየተጠቀምን እየተግባባን ነው ለመግባባት መነጋገር አለብን አይደለ ለመግባባት መነጋገር አለብን ስለዚህ በምንድነው እየተግባባን ያለነው በድምጽ ነው በፊደላት አይደለም ቃል እየጻፈን አይደለም እንግባባው ድምጼን ለእናንተ አደርሳለሁ እናንተ ምለውን ትሰሙኛላችሁ መግባባት እንችላለን ከማንኛውም ሰው ጋር ስታወሩ በድምጽ አማካይነት መግባባት ትችላላችሁ ፊደላት ከሌሉ ግን ችግሩ ምንድነው ወጭ ብላችሁ ሶሻል ሚዲያ ላይ ለምሳሌ በቴሌግራም ትጻጻፋላችሁ በዛ ጊዜ መግባባታችሁ ለምንድነው የምትጻጻፉት እኮ ፊደልን በመጠቀም ነው ያ ፊደል ለምንድነው የጠቀማችሁ አፋችሁ አይናገርም ልትናገሩ የምትችሉትን ድምጽ በመልከት ትገልጹታላችሁ ማለት ነው ፊደላት የሚያስፈልጉት ድምጾችን ለመወከል ሌላ ምንም ነገር የለውም ማለት ነው ይሄ አልፋቤት ምንለው ጥቅሙ ምንድነው አልፋቤት ከዚህ በፊት እንግሊዘኛም ላይ ተምረናል it is a set of symbols that we use to represent speech sound ምንድነው እንግዲህ እንግሊዘኛም ስለማስተምረው ይሄ ዩቲዩብ ቻናል ቋንቋ እንግሊዘኛም አማርኛም ያስተምራል ላደወላልክ ይችላል ዋንኛው ትክራታችን ግን አሁን ስንማር አማርኛ ቋንቋ ላይ ነው ግን ምን ብለናል ከዚህ በፊት አልፋቤት ምንለው ነገር ወይም ይሄ የፊደላት ሲስተሙ ጥቅሙ ምንድነው የምልክቶች ስብስብ ነው it is a set of symbols የምልክቶች ስብስብ ነው ሲምቦሎች ጥቅሙ ግን ምንድነው ሲምቦል የሆነ ነገር ነው የሚወክለው ምን ነው የሚወክለው ድምጽ በንግግር ጊዜ ስለዚህ ጋዜጣ ማንበብ አይኖርም you see ጋዜጣ ማንበብ አይኖርም anything ሊነበብ የሚችል መጽሐፍ ማንበብ አይኖርም ምክንያቱም እነዛ በሙሉ ምንድነው መጽሐፍ ስናነብ ለምሳሌ አናወራም ድምጽ የለም እኮ አይደለ ግን ምልክቶቹ ምንድናቸው የነበረ ድምጽን ወክለው ሊኔ የመጡት ስለዚህ simply ፊደላት አስፈላጊ ናቸው ማለት ነው ስለዚህ ፊደላት ጥቅማቸው ግልጽ ሊሆንልን ይገባል ለምንድነው የምንጠቀምባቸው ቋንቋ ላይ ያለን አንድ ቋንቋ ላይ ያለን ምን ለመወከል አንድ ቋንቋ ላይ ያለን ምን ለመወከል እንጠቀምባቸዋለን ድምጽን ለመወከል እንጠቀምባቸዋለን ስለዚህ ዋንኛ ጥቅማቸው ይሄ ነው ስለዚህ እንዴት አድርገን እንወክል እንዴት አድርገን እንወክል እስኪ ድምጾችን እንዴት አድርገን እንወክል የሚለው በደንብ ድምጽ ማለት የግድ ቃል መሆን የለበትም ለምሳሌ በላ ይሄ ቃል ነው ትርጉም ይሰጣል አይደለ ለምሳሌ ጠረጴዛ ወንበር ብዙ ነገሮችን ሳወራ እነዚህ ቃላት ናቸው የግድ ድምጽ መጀመሪያ ድምጽ ምንድነው ለምሳሌ በ ልበል እስኪ በ ስንት ድምጽ ነው አንድ ድምጽ ነው በቃ አንድ ድምጽ ነው በ ሌላስ ደሞ ሌላም የፈለኩት ይመጣት ይችላል ሃ ድምጽ ነው እስኪ ለምሳሌ የትለዩ
دمسوتشن لاسمانا أهون لصفونا برا قن مجمرنا دمسون ديتي وكرالي ميلون لما سيفنا يمكرو كيلو تيني دلنا أهون في دلات تكمل شو سلازي ب ميلون دمس ستي بأمارين ياس أفولين بلا شو ديتنا مسافولي ندش بمارك نا يشي من نج ملك كتنج من لما توكل دمس لما توكل إيه عفيلة ينبرون ب ميلون دمس يو يشين بمية ثقافة لنا شو لمن تكملتني شيء أنا لاستلال في فلكو تيني دمس بمية بتشا يجد جورا تشم بتشيل لما مسارو قانق عليه بمايت صوفان مريجت شلا لا شو يهون دمس أكل لنا ليش ما نسنو ب إيشي ليه لام الناس كمت لا لا ليه لاس الناس كمت س س يتعيا شو على ريدا عون عند اللي تردو لين مفلجاو عند اللي تردو لين مفلجاو إيه أمارين يانو أمارين يا خلي لو بس لك إنجليزي يوم مني ليا الكادن ب دمالت لعند دمس عند ملكتي تكمل بقى أمارين يعني إنجليزي ليا ناتشو لعند دمس عند ملكتنا ب دمالت يهو يجي ملكت لا دمالت إنجليزي يعني ب دمالت عند ملكت بتشا على بقى تشو يجي فلوقار عند دمسن بس أنت ملكت بهولت لا دمالت اندزو سلام مالت اندزو يا امارينيا يا اساساف منجدنا ويم دمو يي منتقمو يا غيز سكريبت منلو انزي ملكتوش كيت متو يا امارينيا اساساف كيت متا بدنا كغيز سكريبت سلازي يا غيز سكريبت لنيا يسطن نو مالتنو سلازي انزي مندناچو بتام امچي ناچو دمسن بتري ايكونوميكال ناچو بوتا قطامي ناچو ايزانزام اكو بقى ايزانزام سلازي لمثالي ليلوچونم بناي مسكرم متبال لج سماس صف سنتني تتقمچو 1 2 3 4 5 5 ملك تتقمچ سلازي 5 دمص አለ 5 ملك امارنيا كقطرو غا يطال 5 دمص 5 ملك م س ك ر م انجليزيه لا 5 دمص سنت تتقم 1 2 3 4 5 6 7 8 كاماريا صوصتي كماريا سايفار مالترو لمن دنيا يهونو عند دمس اللي موكل يو ممتلو اللي موكل هلت ملك تتكما عند امن تتكما هلت اين تتكما مالترو سلازي اماريا دمس اللي موكل عند دمس با عند ملك مجلس امي چلو ازي چولاي عند تجماري نگر دمو يجي لمدا شي تماريوش انكتل اهون قدم لمسالي با امتل عند فيدال اسكام جينا برايدلل ب امثل ازيچو بيت لاي ب اميلو بيت لاي مندنو بو اميل دمس يفطر يشلال بو اميل دمس بهولتو مكاكل تنشي مليتال امارنيا ب اميلو دمس لمفطر عند ملكت بيتش يتكمال انجليزنيا كن ሁለት ملكت يتكمال አይደለ ሁለት ملكت يتكمال ሁለቱ ملكቶች كن ያለ ምክንያት አይመጡ لمن دنو إيمت متى وليلا نقدر لمن إيمتى بولا مالت عونم بيئنا مرقم أرلم دمزوها كيرسي عبرا إي كيرت لنا يولتون تشلال ليش مالت لنا بيسل دمو آيتونا ليش بس من يتردات شنو دمزل كو يوكا لنو أمي تكاية يولاتو بي أي كيير سوستم غبيان يتكاية كيير تشالي شو مالت إي يو آي ايهنن ساي ب بيان بول ايهنن ساي بو بيان بول ايهنن ساي بي بيان بول ايهنن ساي من بيلان بو كبيها تگب اي سي متا با بيان بول ماوق አለብኝ ስለዚህ አሁን ይቺ ምንድነው ይሰሩልን ያሉት ኢ ዩ አይ ኤ ምን ያደርጉልን ያሉት የሆነ ድምጽን ወደ መቀየር ድምጽ ስለዚህ ቋንቋ ላይ ምንድነው ድምጽ መወከል ነው አይደለ ስራቸው ድምጽ በተቀያየረው ቁጥር በማና ማክኝነቱን እየተቀየራሉ በኢ እኮ ነው በነዚህ በኢ በዩ በአይ በኤ እነዚህ ምንድናቸው ድምጽ ቀያሪ ናቸው ማለት ነው ስለዚህ እንግሊዘኛ የሆነ አናባቢ ይጠቀማል እሺ አናባቢ ኢ ዩ አይ ኤ ምንድናቸው ቢን ድምጽ የሚቀይሩ ናቸው ኢ ቢ ላይ ስትመጣ በሆነ ዩ ስትሆንበት ግን ምንድነው በአልሆነ ወደ ቡ ተቀየረ በማና ማክኝነት በዩ ማክኝነት ዩ ምን ያደረገሽ ነው ድምጽ እየቀየረሽ ነው እያናበበሽ ነው የሚባለው ያናም አማርኛ ላይ ግን ምንድነው አጠገቡ እንደዚህ ፊል ለፊት አታዩትም አናባቢው
እንደ ኢ እንደ ዩ ፍለፍታ ታዩትም ውስጡ ላይ አለ ምልክትን ሰጠዋለ ይሄው አንድ ምልክት እዚች ጋር በሁለት እንደከፈሉ እንግሊዝ አማርኛም ላይ አንከፋፍሎ በቃ የሆነ ምልክት ለምናሰጠው እንግሊዘኛ ላይ ለዚ ይሄን ምልክት ሰጠው ለዚ ኮ ደግሞ እንደዚህ ቻድርገው ከላይ እንደዚህ በቃ እቺ ቡነች ማለት እኮ ይችላል ነበር አይደለ ግን በቃ ቋንቋ እንደዚህ አይነት ነገር የለው አማርኛ ምልክት ይሰጣል አታገው እንደዚህ አይደረድርም ይበዛብናለው ገብቷችኋል አማርኛ ለእያንዳንዱ ድምጽ ፊደል አለው ማለት ነው ስለዚህ ምንድነው እዚች ጋር የምናየው ነገር ቢ ቁጭ ብላ የምትነበብ ነች ቢኮ ቦታውን አትለቅም አይደለ ሚቀያየሩት እና ማናቸው እኔ ያ ማለት ነው ያቺ ቁጭ ብላ መነበብ ነው በቃ እንትሮችን ትፈልጋለች አናባቢዎችን ትፈልጋለች ስለዚህ አናባቢ ሲመጣላት በሆኛለው ትላለች ዩስት መጣባት ቡ ሆኛለው በቃ እየተነበብኩ ነው ነው ቁጭ ብላ ትነበባለች ማለት ነው ስለዚህ ይቺ ምን ትባላለች ተነባቢ ተነባቢ እነዚህ ያናበቧት ነው አናባቢ እንላቸዋለን አማርኛ ላይ እዚች ጋር ይቺ አናባቢ ነች ተነባቢ ይሄ የሁለቱን ቅንጅታዊ ባህሪ ነው ያዘችው አማርኛ እሺ አማርኛ የተነባቢውንም ያናባቢውንም ቅንጅታዊ አሁን አማርኛ እንደ እንግሊዘኛ ቢጻፍ እንዴት ይጻፍ ይመስላችኋል አሁን ቢ ሁሉም ጋር አለች አይደለ ቢ ሁሉም ጋር አለች አማርኛ እንደ እንግሊዘኛ ቢጻፍ እንዴት እንደሚሆን ታውቃላችሁ ብ ሁሉም ጋር ነው የሚኖር ቢ ብቻውን ማለት ብ ማለት ነች ብ ሁሉም ጋር ነው የምትኖር አማርኛን እንደ እንግሊዘኛ ስታጻጻፍ እንጻፎ ብንል ማለት ነው ከዛ እዚች ጋር ምንድነው ኢን የተጠቀምነው ስለዚህ እህት ሆናለች ብአ በ እንደ ማለት ነው እዚች ጋርሽ ብኡ ቡ ቢኢ ቢአ ስንል ይሄ እንግሊዘኛ አጻጻፍ ነው እንዴት ነው በጣም አማርኛ በጣም ስማርት ነው አይደለ ስለዚህ ያማርኛው በጣም ጥሩ ነው ማለት ነው እንግሊዘኛ ላይ ምን ችግሮች በዚህ ምክንያት ይመጣሉ የስፔሊንግ ችግሮች ይመጣሉ የስፔሊንግ ችግሮች እንግሊዘኛ ላይ በጣም ብዙ ተማሪዎችን ያስቸግራሉ አማርኛ ላይ ይዘይን ነገር አለ የለም ለምን አንድ ድምጽ አንድ ምልክት ካለው ኮ ስፔሊንግ ችግር ሊኖር አይችልም አይደለ ስለዚህ ይሄንን ማየት ትችላላችሁ ሶ በቀጣይ ምንድነው ማድረግ ያለብን አማርኛ ላይ ያሉ እያንዳንዱን ፊደላት ምንናይ ነው የሚሆነው ስለዚህ አሁን እዚህ ጋር ምን ለይተናል አናባቢና ተነባቢ ብለናል አላልንም አናባቢና ተነባቢ አናባቢና ተነባቢ ብለናል እሺ አናባቢና ተነባቢ ስለዚህ አሁን እንግሊዘኛ ላይ በለ ማለት ቢ ብቻውን አልበቃችኝም ያ ማለት ሁለቱንም አመጣው ማለት ተነባቢውንም አናባቢውንም አመጣው ማለት ነው አማርኛ ግን ሁለቱንም ይዞ ነው ቁጭ የሚለው ያ ማለት ነው እዚህ ውስጥ ብ አለ አለ አሁን እዚህ ጋር ተነባቢው ነው አናባቢው ስለዚህ ይሄንን ግን እንደ እንግሊዘኛ እንደዚህ ማንዛዛት አንፈልግም እኛ በአማርኛ ላይ በዚህ ምልክት መግለጽ እንችላለን ማለት ነው ስለዚህ ምን የሚባል ነገር አለ ተነ ባቢ አና ባቢ አይደለ ተነባቢ ህ ተነባቢ ህ ል ሶሪ ይቅርታ እሺ ህ ል ብዬ ደግሞ ድጋሜ በቅደም ተከተል ለመውረድ ነው ህ ም እያለ መውረድ አንችልም እነዚህ እንደ ተነባቢ ቁጠሯቸው እሺ እንደ ተነባቢ ግን እኔ ድምጿን መቀየር ስፈልግ አሁን ይችን ህን ኤች ኮነች አይደለ ል ምንድን ነች ኤል ኮነች ህ ተመሳሳይ ስለሆኑ ኤች ነች ም ተመሳሳይ ሶሪ ኤም ነች አሁን እንግሊዘኛ ህ የነበረውን ሀ ሲያደርግ ኤን የሚጨምረው ይሄ ግን እዚህ ጋር መቶ አ አይጨምርም አ የሚል እንደዚህ አይጨምርም ብሎ የሚያደርገው አረ ምልክት አለኝ ነው የሚለው ኤች ኤ እኔ በዚች ምልክት ነው የምገልጻት በቃ ሁ ሲሆንስ ኤች ላይ ኤች አለች ዩ ነው አማርኛ ግን ሌላ ምልክት ይጠቀማል ስለዚህ ተነባቢ አናባቢ የሚባል ነገር አለ ማለት ነው ስለዚህ አሁን እንግሊዘኛ ላይ የኤችን ድምፅ መቀየር ብፈልግ ወይም ደግሞ የልን የሚለውን ድምፅ መቀየር ብፈልግ ለ ብዬ ለመፍጠር ብፈልግ ኤል ኢ ሉ የሚል ድምፅ ለመፍጠር ብፈልግ ከኤል አጠገብ ዩ አናባቢ ቀያይራለሁ ማለት ነው ሊ ለማለት ብፈልግ ኤል አይ
لا لمالت بفلك ال اي لي لمالت بفلك ال اي ل ال نيش تبلنا تنبابي وانيش عتقبون نبابي تفلقم لو ال لي اون جمرالك سلازي سنت تمسي يتفترنا سبات شي سبات سو سبات انجدي يا امارينيا مدنو انجليزينيا اتاغو اندزي يا امامرا دمسوشن فتر امارينيا كزيتش تنستو اندزيج سبات ملكتوشن يتكامنو اميدو مانتو اي تينك جلسنو بيا سبالو امارينيا لجن سنت انا بابي ارلو كالد اي مالت اندى مالت سوري U E sorry A E E O ya amarnya nababi na manacho A U E A E E O gen A is used inde ingilizenyo inde E kuchatel U inde ingilizenyo U ziga inde metachu ziga kuchatel ቦስት አቂነት አሉ ብለን ነው ምንይዘው እንጂ ፊል ለፊት አይቀመጡም ማለት ነው። ስለዚህ የአማርኛ ፊደላት ተቀለል አድርጌ ነው እዚህ ጋር ያስቀመጥኩላችሁ። ስለዚህ ወደ ጎን 7 ወደ ታች ደግሞ 31 አሁን ይሄ የለቤት ነው። ቀጥሎስ የሐመሮሃል የመ የሰ የረ ሰ ሸ ቀ ይያልን ወረድ እንችላለን አይደለ? ስለዚህ ተነባቢ ወደ ታች ስንወርድ ተነባቢያችን አለ ወደ ጎን ደግሞ አናባቢያችን አንዱን ተነባቢ ይቀያየሩታል። ይሄ ትምርት ሰፊ ትምርት ነው። ባንድ ክላስም አንጨርሰው በቀጣይ ትኩረታችን የአማርኛ ፊደላት ብለን እምነይ ነው የሚሆነው። አማርኛ ግን ፊደላት ብቻ አይደለም ያለው ምን አለው? ቁጥር አለው። ቁጥሩንም ትንሽ ሃይላይት አደርጋቸዋለሁ። ከዛ ባለፈ ደግሞ የአማርኛ ስርዓተ ነጥብ ደግሞ አሉ። ስለዚህ እነዚህ የአማርኛ ፊደላት የአማርኛ ቁጥር የአማርኛ ስርዓተ ነጥብ ለአማርኛ ቋንቋ ምንድናቸው? ፒላር ናቸው። በቃ ወሳኝ ምሰሶ ናቸው ማለት ነው። እነዚህን ቢያንስ ከላይ ከላይ ማወቅ ስላለባችሁ ነው። ስለዚህ ወደ ቀጣዩ ወደ አማርኛ ቁጥሮች እንለፍ። እሺ መቀጠል እንችላለን። አሁን እዚህ ጋር ያስቀመጥኩላችሁ የአማርኛ ከአንድ እስከ 10 ያሉት ቁጥሮች ናቸው። ይሄው 1 2 3 4 5 6 7 8 9 10 የአማርኛ የመጀመሪያዎቹ ከአንድ እስከ 10 ያሉት ቁጥሮች ናቸው። እነዚህ እንግዲህ የፊደላቱ ጉዳይ ጋር ስንመጣ ድክመት አለብን በያላምንም ምክንያቱም ኤቭሪዴይ ላይፋችን ላይ እንጠቀምባቸዋለን። ይሄ ከሐስከብ ነገር ግን እነዚህን ግን እየተጠቀምን አይደለም። ከነዚህ ልቅ ምንጠቀመው ይሄንን ቁጥር ነው አይደለ? የውጭውን ቁጥር ነው ምንጠቀመው 2 3 4 5 እዚህ ጋር ምንጠቀመው ነው 6 7 8 9 10 ስለዚህ አንድ የምትጻፈው በዚህ መልኩ ነው ማየት ይችላልላችሁ። ሁሉም ምንድነው ከላይ ሰረዝ ከላይና ከታች አለባቸው። ቁጥሮቹ ያማርኛ በዚህ ነው የሚለዩት 2 ስለዚህ ፕራክቲስ አድርጓቸው 3 4 5 ይሄው እዚህ ጋር ማለት ልክፈለው 5 6 7 8 9 10 እነዚህን በተሻለ መጠን መያዝ ይተበቀብናል። ከዚህ በማስከተል ደግሞ 10 ብለናል። አሁን 11 ለማለት ከዚህ በኋላ ማጣመር ነው ማለት ነው። 19 ድረስ ማጣመር ነው። ከዛ በኋላ 20 30 40 50 60 የሚሉትን ማወቅ ይተበቀብናል ማለት ነው። እሱን ደግሞ እንይ። እሺ አሁን እዚህ ጋር አስቀምጥኩላችሁ ቁጥር ምንድነው 10 ነው ይተናል አይደል? አሁን 20 30 40 እያለን ነው የምንቀጥለው። ስለዚህ እዚህ ጋር እቺ ምንድነች 20 30 40 50 60 70 80 90 እነዚህ ናቸው። ከዛ 100 ይቺ ትሆናለች ማለት ነው 100። ስለዚህ አሁን ምንድነው ማድረግ ያለባችሁ? ከአንድ እስከ 10 ከያዛችሁ 20 አንድ ለማለት አንድን እዚህ ላይ መጨመር ነው የሚሆነብን ማለት ነው። 31 ለማለት አንድን 32 ለማለት
ሁለተን ያዳበሩ ከዚህ በኋላ ቁጥሮቹን መስራት አይከብደንም ማለት ነው 100 በዚህ መልኩ ነው እንጽፈው አሁን እዚች ጋር ይቺኛ ስንት ነች 100 ሁለቴ እንደተጻፈች ልታስቡት ይችላሉ ስንት 0 2 0 አሁንም ሌላ 100 2 0 ያ ማለት 10000 ሆናለች ማለት ነው 10000 ሆናለች ማለት ነው ስለዚህ እነዚህን በደንብ አልገባውበትኝም የኛ ዋንኛ ትኩረት ያማርኛ ፊደላት ናቸው ግን ስለ አማርኛ ቋንቋ ማንሳታችን ካልቀረ ደግሞ ይሄም መታየት አለበት ብዬ ነው በዛ ምክንያት ነው ያመጣሁትኝ እዚህ ጋር የመጨረሻው ነገር ደግሞ ምንድነው ጽሁፍ በሚንጽፍ ጊዜ ጽሁፋችን ላይ በተለያየ መልኩ ስርዓት ማስያዝ ያለብን ነገር አለ ጽሁፍ በሚንጽፍ ጊዜ አንድ አርፍተ ነገር ሄዶ ማለቂያውን በሚንድነው እናቀው አንድ አርፍተ ነገር ጥያቄ መሆኑን በሚንድነው እናቀው ስለዚህ የተለያዩ ምልክቶች ወይም ስርዓተ ነጥቦች ያስፈልጉናል ስለዚህ በቀጣይ የአማርኛ ስርዓተ ነጥቦችን ማሳያችሁ ይሆናል ኦኬ የአማርኛ ስርዓተ ነጥብ በጣም በርካታ ናቸው አብዛኛውን ጊዜ ምን ተጠቀመውን ግን አሁን ላይ ይቺኛው ምንድነች ስፔስ ክፍተት سنፈልግ ነው አይደለ ቃላቶችን ለመከፋፈል ምን ተጠቀምባት ነች ስለዚህ ምንድነው ምንላት እንደምትታየው ሁሉ ሁለት ነጥብ ብለን በተለምዶ እንጠራታለን ሁለት ነጥብ ይሄ ደግሞ ምንድነው አራት ነጥብ ደግሞ ምንድነው አንድ አረፍተ ነገር ሐሳቡ መቋጨቱ ያ አረፍተ ነገሩ መጨረሻን ለማሳየት ነው እቺ ደግሞ ነጠላ ሰረዝ ስለዚህ የተለያዩ የሚዘረዘሩ ነገሮችን እየከፋፈሉ ለመዘርዘር ነው ይሄኛውም ድርብ ሰረዝ ይባላል ተመሳሳይ ስራ ነው ለመዘርዘር ነው ግን ምንድነው ዝርዝር ውስጥ የሚገቡት የሚለው ነገር ያለያያቸዋል በዛ ምክንያት ነው የሚለያዩት ድርብ ሰረዝ እቺ ደግሞ ምንድነች ጥያቄ ምልክት ይሉስ ብዛሉ ነቃላ ጋር ነው ኤክስክላሜሽን ማርክ ስለዚህ እቺ በእንግሊዘኛ ላይ ለምሳሌ አናገኛትም አይደለ ስፔስ ጀስት ባዶ ክፍተት ቦታ ብቻ ነው ማለት ነው አራት ነጥብ በእንግሊዘኛ ፉል ስቶፕ ምንላት እቺ ምልክት ነች ማለት ነው እቺኛው ደግሞ ምንድነች ኮማ ምንላት ነች ማለት ነው ኮማ ይሄ ደግሞ የመጨረሻው ደግሞ question mark ምልክቱ ተመሳሳይ ይሆናል ማለት ነው ሌላኛው exclamation mark ቃላጋኑ እንምለዋለን ስለዚህ ዛሬ በኋላነት እነዚህን ነው እዚህ ጋር ያስቀመጥኩላችሁ ነገር ግን ምንድነው ከዚህ በኋላ ምንድነው እምናየው የሚለው እዚህ ጋር ትንሽ ጠቅለል አድርጌ ለማሳየት ሞክራለሁ ዛሬ ከሁሉም ነገር ላይ ሃይላይት ነው የሰጣችሁ በቀጣይ ግን የአማርኛ ፊደላት ላይ ምንድነው ጠለቅ ያለ ትምህርት ነው ገብተንም እናየው ጠለቅ ያለ ትምህርት እስኪ አንድ ቃል እዚች ጋር አስቀምጥላችሁ አንድ ቃል እዚች ጋር አስቀምጣለሁ ምን የሚል ቃል አስቀምጥ አን በሳ this is an amharic word ይሄ ምንድነው የአማርኛ ቃል ነው እስቲ አንደኛ ምንድነው አድርገ የጻፍኩትኝ እስኪ በዚህና በዚህ መካከለ ያለው ልዩነት ምንድነው በዚህና በሁለቱ መካከለ ያለው ልዩነት ሁለተኛው ደግሞ እንያት አይሆፕ ታቆታላችሁ አሁን ይሄ አንብቡት እስኪ አንበሳ ኤስ ላይን ምንድነው ያደረኩት አንደኛ ላይ ምንድነው ያደረኩትኝ ሁለተኛ ላይ ምንድነው ያደረኩትኝ ስለዚህ ሁለተኛው ምንድነው ትራንስሌሽን ነው የሚባለው አይደለ ትራንስሌሽን ምንድነው መተርጎ ይሄ ሌላ ቋንቋ ነው ይሄ አማርኛ ነው ይሄ እንግሊዘኛ ነው በአማርኛ የጠራነውን ቃል በእንግሊዘኛ ምን ተብሎ ይጠራል that means translate ያደረግነው ትርጉሙ ምንድነው ሚኒንጉን ለማወቅ ነው ይሄ ግን የተረጎምኩት አይደለም ምን ይባላል እንደዚህ ማድረግ ይሄ አንድ ሰው ይሄንን የአማርኛን እንትን ማያቅ የአማርኛን የፊደል አጻጻፍ ማያቅ እንግሊዘኛን ብቻ የሚያክሰው እንዴት ተደርጎ ነው የሚደበው ሲባል በሚያቀው ምንድነው የፊደል ገበታን ጽፍለታለን ስለዚህ እንደዛ ነው ያደረግነው ይሄ ምን ይባላል ይሄ ትራንስሌሽን አይባልም አይደለ ስም አለው ኢን ኮሜንት ሴክሽን ላይ አስቀምጡልኝ ምንድን ይባላል ለምሳሌ ይሄ እንትን ብቻ አይደለም ለምሳሌ እንግሊዘኛ ላይ ለምሳሌ ይቺኛዋን አሁን ምናልባት እንግሊዘኛ ቋንቋን አንድ ሰው ካላወቀ ይሄንን ሊያነባው አይችልም
ኤል አለች አይ አለች ኦ አለ ኤን ያነባ አይችልም አማርኛ ግን ያቃል ላ የን ብዬ ብጽፍለት ይሄን እንደዚህ ነው የሚነበበው ብሎ ይሄን ማንበብ ይከብዳል ስለዚህ ጥቅሙ ምንድነው አንድን ቋንቋ ድምጽ የሚወጣበትን በሌላ የፊደል አጻጻፍ ሞከር እሱ የራሱ የሆነ ስም አለው ይሄንን ለእናንተ ኮሜንት ሴክሽን ላይ እንድታስገቡልኝ እተዋለሁ በቀጣይ የምንማረው ደግሞ ይሄንን ነው ማለት ነው የአማርኛ ሆሄያትን ከሃስ ከፐ እየዘረዘርን እነዚህ ሆሄያት በእንግሊዘኛ እንዴት ይጻፋሉ ከዛስ የአማርኛ ፊደላትን በእንግሊዘኛ ከጻፈን በኋላ ደግሞ ቃላቶችን የአማርኛ ቃላትን በእንግሊዘኛ መጻፍ የአማርኛ አረፍተ ነገርን በእንግሊዘኛ መጻፍ እንለማመዳለን ማለት ነው ዛሬ እንግዲህ ጠቅለል አድርጌ ነው ብዙ ነገሮችን ያስተማርኳችሁ ምናልባት አይምሮአችሁ ላይ ተፈጠረባችሁ ጥያቄ ካለ ግን ለተነግሩኝ ትችላላችሁ ከታች ኮሜንት ሴክሽን ላይ ጥያቄ ላይ በጥያቄ መልክ ልታስቀምጡ ትችላላችሁ ከዛ ባለፈ ደግሞ ለወደፊት ልንማር የምንችላቸው ቶፒኮች ላይ ሐሳብ አስተያየት መስጠት ይቻላል ገና ትምርቱ መጀመሩ ነው ስለዚህ ይሄ ቢጨመር ይሄ ቢቀነስ ብትሉኝ ማንኛውንም ኮንቴንት እስካሳመነኝ እስካመንኩበት ድረስ ለእናንተ ይጠቅማል ብዬ እስከወሰድኩ ድረስ ኢንኮርፖሬት አደርጋለሁ እማካትተው ነው የሚሆነው ኔክስት ታይም እንገናኝ እስከዛ ድረስ ያነበባችሁ ጠብቁኝ አመሰግናለሁ ቻው